بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم السلام عليكم ورحمة الله وبركاته ود وندمه توچين ديتناچو الحمد لله زاري عند سوست نطبوچين لاسترال فلاچو ودالو ያው እንግዲህ ረመዳን ግማሹን ያገባደረን እንገኛለን ቀሪ ግማሽ ረመዳን ቀናቶችን ደግሞ ከወዲሁ ሳውዲ ያለን ወንድመቶቼ ምናልባት በተለያየ ስራ አጋጣሚዎች ኡምራ ሳናደርግ ቀረን ሶላት መስገድ ያልገጠመን ከወዲሁ እነዚህን ቀናቶች እንድንጠቀምባቸው ነው ያው እንግዲህ ከኡምራ በረመዳን የሚደረግ ኡምራ ከረሱል ሰለላሁ ዐለይሂ ወሰለም ጋር ሐጅ እንደማድረግ ነው ምንደው እና ይሄንን ነገር ልንጠቀምበት ይገባል ኢንሻአላህ ሌላ ሁለተኛው ደግሞ ሶላት ነው መካ ላይ የሚሰገድ ወይም ሐራም ላይ የሚሰገድ ሶላት ከሌላው ቦታዎች ከሌሎች ቦታዎች ከሚሰገዱ 100 ሺህ እጥፍ አለው ማለት ነው ስለዚህ ይሄንን እንጠቀምበት ኢንሻአላህ ሶስተኛው ደግሞ በመላው ዓለም ለምትገኙ ወንድሞቼ ነው የሁለቱንም ኡምራ ወይም ደግሞ ሐራም ላይ መስገድ እድሉን ያላገኛችሁ አላህ እንዲወፍቃችሁ ከልብ ምኞት በመነጨ ዱዓ ሁሌም በማድረግ ልትዘወትሩ ይገባል አላህ ደግሞ ያው ውስጥንም ያው ባይሆን እንኳን አላህ እንዳደረጋችሁ ሊቆጥርላችሁ ኢንሻአላህና በዚህ ላይ ተበራቱ ኢንሻአላህ አላህ ጾማችንን ይቀበለን መልካም ስራዎቻችንን ይቀበለን ኢንሻአላህ السلام عليكم ورحمة الله وبركاته